ሰላም ጤና ይስጥልኝ እንዴት ናችሁ እንደምሰነበታችሁ ዛሬ ደግሞ በሌላ አዲስ ስራ ተመልሰን ተገናኝተናል በቅድሚያ ግን ወደ ቻናል ስትመጡ አዲስ ሆናችሁ ካላችሁ ቻናሌን ሰብስክራይብ በማድረግ የቀለም ቲዩብ ቤተሰብ እንድትሆኑ ጋብዛለሁ ከዚህ በፊት ደግሞ አብራችሁኝ ያላችሁ ተመልካቾቼን ከልብ አመሰግናለሁ አሁንም አብሮነታችሁ ይቀጥል አዲስ መታችሁ ቤተሰባችን ላይ ተቀላቀላችሁ እንኳን ደህና መጣችሁ ዛሬ እንግዲህ ይሄንን በምስሉ ላይ የምታዩትን ቆንጆ ቅቅል እንሰራለን ከኔ ጋር አብራችሁን እንድትቆዩ እጋብዛለሁ አብራችሁን ቆዩ እንግዲህ ቅቅላችንን ለመስራት ስጋ ያስፈልገናል እኔ ይሄንን አዘጋጅቻለሁ የበግ ስጋ ነው ያዘጋጀሁት ከዛ እንደዚህ አጥንቱንም ስጋውንም አስተካክየዋለሁ አጥበውና ደግሞ መለሳለሁ አብራችሁን ቆዩ ያው በደንብ አድርጌ በጨው ዝፍዝፍ አድርጌ አጥበዋለሁ ከዛ በኋላ እንግዲህ ስራውን አብረን እናያለን ይሄው እዚህ ጋር እንደምታዩት በደንብ አጥቤው ተንጠፍጥፎ ምንም አይነት ውሃ የለውም በደንብ ድርቅ ብሎ ተመልሻለሁ ማለት ነው ከዛ ስራችንን ስንጀምር እንግዲህ ድስት አዘጋጅቻለሁ መጀመሪያ በኢንስታንት ፓት ነበር ያደረኩት በኋላ ግን ያው ስላልተመቸኝ ቀይሬዋለሁ ማለት ነው እዚህ ጋር ግን የምታዩት በኢንስታንት ፖት ላይ ነበር ያደረኩት ከዛ ያው የምናደርገው ግን ጥብስ ነው የማደርገው መጀመሪያ ምንም አይነት ውሃ ሳልጨምር በደንብ በስጋው በራሱ ጠብሰዋለሁ ራሱ የሚያወጣው ውሃ አለ አብረን ያለን እንግዲህ ያው እንደነገርኳችሁ ወደ ድስት ገልብጫዋለሁ ማለት ነው እዚህ ጋር እንደምታዩት ምንም አይነት ውሃ አልጨመርኩበትም ይሄ የራሱ ውሃ ነው ስለዚህ ይሄንን በደንብ ጥብስ ብሎ ከእንትን ካለ በኋላ እኔ ውሃውን ደፋውና በደንብ አጥቤው መልሼ ነው የሚጥደው ማለት ነው ያው እኔ እንግዲህ ይሄኛውን ውሃ ሲኖር ብዙ ምን ደስ አይለኝምና ለዛ ነው የማፈሰው እንግዲህ የምትፈልጉ ካላችሁ አለ መድፋት ይቻላል ማለት ነው እዚህ ጋር እንደምታዩት እንግዲህ በደንብ አጥቤው ተመልሻለሁ ማለት ነው አጥቤ ድስቴ ላይ ጨምሬዋለሁ ከዛ እንግዲህ ምንም ቅቅል ለመስራት በጣም ቀላል ነው እዚህ ጋር የጨመርኩት የተከተፈ ሽንኩርት ነው ከዛ ውሃ በጎን አፍልቼ ነበር የፈላ ውሃ የምፈልገውን አይነት ያህል መጠን ጨምርበታለሁ ስለዚህ ምንም በቃ ከዚህ በኋላ ምን ፈልጋቸውን ቅመሞች መጨመር ነው ማለት ነው ያው እዚህ ጋር እንግዲህ እንደምታዩት እርድ ጨምሬያለሁ ቅድም እና እርዱን ስጨምር አልገባልኝም እርድ ጨምሬ በደንብ ምፈልገውንም ያህል መጠን ውሃ ጨምሬበት እንደዚህ እየበሰለልኝ ነው ያለው ቅቅላችን እየደረሰ ነው ደረሰ ባይባልም እንደዚህ በደንብ ተንተክትኮ እየበሰለ ነው ማለት ነው ያለውና ከዚህ በኋላ የማደርገው እንግዲህ ነጭ ሽንኩርት ጨምርበታለሁ ነጭ ሽንኩርት ኮረሪማ ጨው እንጨምራለን ነጭ አዝሙድ ቅመምም ይለን አልጫ የምናዘጋጀውን እሱን ትንሽ አብሬ ከኮረሪማው ጋር ጨምራለሁ እዚህ ጋር ግን እየጨመርኩ ያለሁት ፍሬሽ ነጭ ሽንኩርት ከዝንጅብል ጋር የተዘጋጀ ያው እንግዲህ አልጫ ስንሰራ በተለይ ቅቅል ስንሰራ ነጭ ሽንኩርትና ዝንጅብል የሚያጣፍጥልን ነው እኔ በዛም ሲል ስለምወድ እሱን ጨምሬበታለሁ ማለት ነው ከዚህ በኋላ እንግዲህ ያው ከድነውና በደንብ አበስለዋለሁ አብራችሁኝ ቆዩ ያው እዚህ ጋር እንግዲህ እንደምታዩት በደንብ ሆኖ እየበሰለ ነው ያለው ከለሩም እንግዲህ እርድ የምትፈልጉት ያህል መጠን እናንተ መጨመር ትችላላችሁ የምፈልገውን ያህል እንደዚህ ሲሆን ነው ከለሩን የምወደው ለዛ ነው እንደዚህ ያደረኩት እርድ ሳይጨመር መስራት ይቻላል በባዶ ማለት ነው ምንም ግዴታ አይደለም እርድ መጨመሩ ስለዚህ የኔ ግን እንደዚህ እንደምታዩት ቆንጆ ሆኖ ቅቅላችን እየደረሰ ነው ያለው ያው እዚህ ጋር እንግዲህ ኮረሪማና ነጭ አዝሙድ ጨምሬበታለሁ አንድ ላይ ተፈጨ ነው ይሄንን እንግዲህ አለ መጨመርም ይቻላል ግን በጣም ነው ጣዕሙን የሚያጣፍጥልን ያው እንግዲህ አዲስ ሆናችሁ ካላችሁ ሰብስክራይብ ያደረጋችሁ የቻናሌ ቤተሰብ እንድትሆኑ ጋብዛለሁ ያ እዚህ ጋር ደግሞ ቅቤ ጨምሬያለሁ ቅቤው ከፍሪጅ ወጣ ስለሆነ ነው ደረቅ ያለ ሆኖ ቅባት እንግዲህ
እስካሁን እንዳያችሁት ይቅርታ እስካሁን እንግዲህ እንዳያችሁት ምንም አይነት ዘይት አልጨመርኩም አሁን ቅቤ ነው ያደረኩት ስለዚህ ቅቤ ብቻ ነው የጨመርኩት ማለት ነው ቅቅል ስሰራ ነው ዘይት አልጨምርም ለዛ ቅቤ ጨምሬበታለሁ እንግዲህ የቅቤው መጠን እንደናንተ እንደ ቤታችሁ እንደ ፍላጎታችሁ ነው ቅባት እናደርገው ማለት ነው ምናልባት ስጋው ቅባት ያለው ሊሆን ይችላል እኔ ግን የስጋውን ቅባት በደንብ አውጥቼ ስለሆነ የጨመርኩት እዚህ ጋር ደግሞ ጫው ጨምሬበታለሁ አሁን ቅቅሌ በደንብ ስጋው እንደበሰለ እርግጠኛ ስለሆንኩ ነው ጫው የጨመርኩበት ምናልባት ጫው ቀድመን ስንጨምር ያገነትራል ወይም ደግሞ ስጋው እንዳይበስል ያደርጋል ይባላልና ለዛ ወደ መጨረሻ ላይ ነው ጫው የምጨምረው ማለት ነው አሁን እንግዲህ በደንብ ጫውንም ቀምሼው ተስተካክሏል ማለት ነው ከዚህ በኋላ የሚቀረኝ ቃሪያ ጨምሮ ያው ማስተካከያ እኔ ትንሽ የነጭ ሽንኩርት መጨረሻ ላይ መጨመር እወዳለሁ እንግዲህ እዚህ ጋር ያው ቃሪያ እንጨምራለን ማለት ነው እኔ አረንጓዴ ቢጫ ቀይ ቃሪያዎች ስለነበሩኝ እነሱን ለከለርም ለማሳመርም ጨምሬያለሁ ማለት ነው ግን ግዴታ አረንጓዴ ቢጫ ቀይ መጨመር አይጠበቅብንም አረንጓዴ ቃሪያ ብቻ ካለን መጨመር እንችላለን ሽታው በጣም ቆንጆ በጣም ልዩ ነው እውነት ለመናገር በጣም ነበር ደስ የሚለው ማለት ነው ስለዚህ እንደዚህ በፍጥነት በጣም በቀላሉ ቅቅላችንን ሰርተን ጨርሰናል ማለት ነው እንግዲህ አሁን ቃሪያውን ጨምሬው ትንሽ ተክተክ ስላለ ለአንድ ለሁለት ደቂቃ ከዚህ በኋላ እሳቴን አጠፋና ወደ ገበታ እያቀረብኩት ደግሞ እንገናኛለን ማለት ነው አብራችሁን ቆዩ እንግዲህ እዚህ ጋር ትንሽ አጥፍቼው እሳቱን ትንሽ ቆየት ብሏል ማለት ነው አሁን ወደ ሳህን ጨልፈውና ምን እንደሚመስል ደግሞ አብረን ያለን ጣሙንም ቀምሼ ምን እንደሚል ነግራችኋለሁ እንግዲህ ቅቅል ይሄንን ቅቅል ፈትፍተን መመገብ እንችላለን ይሄው እዚህ ጋር እንደምታዩት እንግዲህ በዚህ መልኩ ለገበታ አቅርቤዋለሁ እኔ ይሄንን የሚጠጡ አሉ ይጠጣል እንደ ሾርባ ይጠጣል ማለት ነው እንደገና ደግሞ በፍትፍት መልክም በብዛት የምንጠቀመው እንግዲህ እንደዚህ በምታዩት መልኩ በፍትፍት መልክ ስለሆነ እንጀራ አዘጋጅቻለሁ ከዛ እንጀራ ቆረጥ አድርጌ አዘጋጅቻለሁ ፈተፍተውና ቀምሼ ጣዕሙ ምን እንደሚል ደግሞ ነግራችኋለሁ አብራችሁኝ ቆዩ ከለሩም በጣም ነው የሚያምረው ጣዕሙም በጣም ቆንጆ ነውና እንደዚህ አርጋችሁ ሰርታችሁ እንድትቀምሱት ጋብዛችኋለሁ ማለት ነው ሲታይም ለአይን በጣም ነው የሚያምረው እንግዲህ ከለሩ እርዱም አልበዛበትም አላነሰውም ለኔ በጣም የተስተካከለን ይሆነልኝ ስለዚህ እንደዚህ በመታዩት መልኩ ፈትፍቼ ጨርሼ አቅርቤዋለሁ ማለት ነው እንግዲህ ቀምሼ ጣዕሙን ነግራችኋለሁ ጣዕሙ በጣም ቆንጆ በጣም ልዩ በጣም የሚጣፍጥ ቅቅል ነው የሰራነው ማለት ነው እንደወደዳችሁት ተስፋ አደርጋለሁ ይሄንን ቪዲዮ ከወደዳችሁት ላይክ ማድረግ እንዳትረሱ ላይክ ስታደርጉ ሌሎች ሰዎች ጋር የመድረስ እድል ስላለው ላይክ አድርጉ እስካሁን ሰዓት ድረስ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ ሰላሙን